ሰላም ጣና ይስጥልኝ ከቡራትና ከቡራን የማለዳ ሚዲያ ተከታታዮች እንደምን አረፈዳችሁ የዕለቱን የተለያዩ ዜናዎች ዘንላችሁ ቀርበናል ከዜናዎቹ ጋር አብራችሁ የምቆየው ዘላለም ገብሬ ነኝ ከዜናዎቻችን ጋር አብራችሁ ትቆዩ ዘንድ ያክብሮት ግብዣችን ነው ሰላም አለ ጠቅላይ ሚኒስትር አብይ አህመድ ለይፋዊ የሥራ ጉብኝት አስመራ ገብተዋል ጠቅላይ ሚኒስትሩ አስመራ አውሮፕላን ማረፊያ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የኤርትራው ማስተዋወቂያ ሚኒስትር የማነ ገብረአብ በትዊተር ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትሩ በአስመራ ቆይታቸው ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በሀገሪቱ የሁለትዮሽ ግንኙነትና በቀጠናዊ ትብብር ዙሪያ እንደሚወያዩ ይጠበቃል። ከጠቅላይ ሚኒስትሩ ጋር የውጭ ጉዳይ ሚኒስትር ደኤታ አቶ ሬድዋን ሁሴን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አብረዋቸው አቀንተዋል። ከለይቶ ማቆያ የሚያመልጡ የኮቪድ-19 ተጠርጣሪዎች እየበዙ ነው ተባለ። በጋምቤላ ክልል በኮሮና የተጠረጠሩ ሰዎች ከለይቶ ማቆያ እየጠፉ መሆኑን የጋምቤላ ክልል የጤና ቢሮ ማስተዋወቁን ደቸቬሌ አስነብቧል። የክልሉ የጤና ቢሮ ኃላፊ ዶክተር ኡጁሉ እንደተናገሩት በለይቶ ማቆያነት ከሚያገለግለው የጋምቤላ ዩኒቨርሲቲ ከተለያዩ ጊዜያት ያመለጡ ቁጥሮች ሰዎች ቁጥር ወደ 18ም ደርሷል ሲሉም ተናግረዋል። ሰዎችን ፈልጎ ማግኘት አስቸጋሪ እንደሆነ የጠቀሱት ኃላፊዎቹ ከመካከላቸው እስካሁን የተገኙ አለመኖሩንም አስረድተዋል። የክልሉ ነዋሪዎች በሽታው የለም መመርመሪያውን በትክክል አይመረምርም የሚሉና ሌሎችን የተሳሳቱ አመለካከቶች እንደሚያንጸባርቁ የገለጹት ዶክተር ኡጁሉ ህዝቡ ስለ በሽታው ያለው ግንዛቤ አናሳ መሆኑ አሳሳቢ ደረጃ ላይ ይገኛልም ብለዋል። አብዛኞቹ የኮሮና ታማሚዎች ምልክት ስለማያሳዩ ብዙዎቹም በሽታውም የለም የሚል እምነት እንዳደረባቸው ዶክተር ኡጁሉ ተናግረዋል። በጋምቤላ ክልል እስካሁን በበሽታው የተያዙ ሰዎች ቁጥር 180 የደረሰ ሲሆን 54 ሰዎች ደግሞ በለይቶ ማቆያ ውስጥ እንደሚገኙ የዶችቬሌ መረጃ ያሳያል። ይህ ማለዳ ነው። ህወሃት በአባሎች ላይ የሚደርሰው ግፍና ጭቆና መፍትሄ ይሰጠኝ ሲል የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጠየቀ። ፓርቲው አቤቱታውን ለጠቅላይ ሚኒስትር ጽፈት ቤት፣ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲሁም ለኢትዮጵያ ሰብአዊ መብቶች ኮሚሽን በደብዳቤ ማሳወቁን ተጠቁሟል። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ፓርቲው መሰረቱን ትግራይ ክልል በማድረግ ለኢትዮጵያ ህዝቦች ነጻነት፣ እኩልነትና ብልጽግና የሚታገል ነው ሲሉ ገልጸዋል። ለዚህም አባላቶቹም በመልመልና በማብቃት በትግራይ ክልል የተለያዩ እንቅስቃሴዎችን እንደሚያደርግ አስታውቀዋል። ይሁንና አባሎቻቸውን በተደጋጋሚ ችግር እየደረሰ መሆኑና የሚደርሰውን እንግልት ለሚመለከተው አካል በተደጋጋሚ በቃልና በጽሑፍ ማሳወቃቸውን አመላክተዋል። በተለያዩ የትግራይ ክልሎች የሚገኙ የፓርቲው አባላት የህግ አግባብ ውጪ ታስረው እየተሰቃዩ ነው ሲሉም ተናግሯል። ሊቀመንበሩ ለአብነት በሽሬ ከተማ በፌስቡክ ጽፋቸዋል ተብለው 128 ወጣቶች የታሰሩ ሲሆን በመቀሌ፣ በእንደስላሴ፣ በአዲግራት፣ በአድዋ፣ በእንትጮ፣ ኮረም፣ ወጀራት፣ አዲጉደም፣ ቆራሪት፣ ማሃንስ፣ ሁመራ፣ ሽራሮ፣ ባድመና ሌሎችም ከተሞች የፓርቲው ደጋፊዎች ናቸው በሚል ታስረው እየተሰቃዩ ነውም ብለዋል። ፓርቲው ለኢትዮጵያ ዜና አገልግሎት በላከው መግለጫ ህወሃት በትግራይ ህዝብ፣ በትዴፓና በሌሎች ሰላማዊ ፓርቲዎች ላይ የሀገሪቱን ህገ መንግስትና ሌሎችን ህጎች በመጣስ የሰብአዊ መብት ጥሰትና ጭቆና እያደረሰ መሆኑን የፌደራል መንግስት መፍትሄ ይስጠኝ ሲል ጠይቋል። የሚኒስትር ምክር ቤቶች በ87ኛው መደበኛ ስብሰባ በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። በዚህ መሰረት ያሳለፋቸውን ውሳኔዎች እንዲህ አቅርበናላችኋል። አንደኛ፣ ምክር ቤቱ በቅድሚያ ተወያይቶ በገንዘብ ሚኒስትር የቀረቡትን የተለያዩ የብድር ስምምነቶችን የማጽደቂያ ረቂቅ አዋጆች ላይ ነው። ሁለቱ የብድር ስምምነቶች የተደረጉት ከኮሪያ ኤክስፖርት ኢምፖርት ባንክ ጋር ሲሆን አላማውም ለኮሮና ቫይረስ ኮቪድ-19 አስቸኳይ ጊዜ ምላሽ የበጀት ድጋፍ ፕሮግራም ማስፈጸሚያና ለኮሮና ቫይረስ ኮቪድ-19 ህክምና መገልገያ መሳሪያዎችን አቅርቦት ማስፈጸሚያው የሚውሉ ናቸው። ሶስተኛ፣ የብድር ስምምነት ከዳንስኬ ባንክ ኤስ ጋር የተደረገ ሲሆን የአሰላ የነፋስ ኃይል ማመንጫ ፕሮጀክትን ማስፈጸሚያ የሚውል ነው። ሶስቱ የብድር ስምምነቶች አነስተኛ ወለድ የሚታሰብባቸው፣ ከ1% በታች የረዥም ጊዜ እፎይታ ያላቸውና በ40 ዓመታት ተከፍሎ የሚጠናቀቁ በመሆኑ በሀገራችን የብድር አስተዳደር ስትራቴጂ ጋር የተጣጣሙ መሆናቸውን በማረጋገጥ ይጸድቁ ዘንድ ለህዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። ሁለተኛ፣
በመቀጠልም በምክር ቤቱ በተዋያየው የስትራቴጂያዊ ጉዳዮች ኢንስቲትዩቱ በአቋቋመው ረቂቅ ደንብ ላይ ሲሆን ሀገራዊና አካባቢያዊ ሰላምን ጸጥታንና ደህንነትን ብሔራዊ መግባባትን በሀገር መንግስትና በዲሞክራሲ ስርዓት ግንባታ ላይ እንዲሁም የውጭ ግንኙነት ፖሊሲ ቀጠናዊ ትስስር ላይ ትብብር እንዲያደርጉ እና ጉዳዮች ላይ ጥናትና ምርምር በማድረግ በተጨማሪም ቁልፍ በሆኑ ፖሊሲዎች ላይ ጥናት በማካሄድ ምክረ ሀሳብን በማቅረብ ስትራቴጂያዊና ሀገራዊ ጉዳዮች ላይ ትንተና በመስጠት ለውሳኔ የሚረዱ የቅድሚያ ግምቶች ማሳየት፣ የዳታ ክምችትና የእውቀት ቋቶችን በማደራጀት ከኢንስቲትዩቱ የሚጠበቁ ተግባራቶች ናቸው። ምክር ቤቱ በረቂቁ ደንቡ ላይ በስፋት ከተወያየ በኋላ አንዳንድ ማስተካከያዎች በማከል ተቀብሎ በስራ ላይ እንዲውል ወስኗል። ሶስተኛ፣ በሌላ በኩል በኢንቨስትመንት ረቂቅ ረገድ ደንብ ምክር ቤቱ የተመለከተው ጉዳይ ነው። በቅርቡ ከጸደቀው የኢንቨስትመንት አዋጅ በአግባቡ ለማስፈጸም ይቻል ዘንድ እንዲሁ በአጠቃላይ የኢንቨስትመንት ህግ ማዕቀፉ በኢኮኖሚው ዘርፍ እየተካሄዱ ካሉ ለውጦች ጋር እንዲናበብ ማድረግ የሀገር ውስጥና የውጭ ባለሀብቶች በግሉ ዘርፍ ሊሳተፉ የሚችሉባቸውን የኢንቨስትመንቶች ስራዎችን በመከለስ የግል ዘርፉን በኢኮኖሚ ውስጥ የሚኖረውን ሚና ለማሳደግ በስራ ፈጠራ ለማበረታታት እንዲሁም በቴክኖሎጂና በክህሎት ሽግግር ላይ ያለውን ሚና ማሳደግ በተለያዩ ህጎች ውስጥ ተበታትነው የሚገኙትን የመንግስት አገልግሎቶች በመሰብሰብ ቀልጣፋ አገልግሎት ለመስጠት የኢንቨስትመንት አስተዳደርና ቁጥጥር ስርዓቱን ማመዛዘን የኢንቨስትመንት ማነቆ ለሆኑ ጉዳዮች መፍትሄ በመስጠት የኢንቨስትመንት ፍሰትን እንዲጨምር በማድረግ እንዲሁም ግልጽና ውጤታማ የባለሀብቶችን ቅሬታ በማስተናገድ ስርዓት በማበጀት የሚያስችል መልኩ የኢንቨስትመንት ኮሚሽን ረቂቅ ደንብ አዘጋጅቶ ለሚኒስትሮች ምክር ቤት አቅርቧል። ምክር ቤቱ በረቂቁ ደንቡ ላይ በስፋት ከተወያየ በኋላ አንዳንድ ማስተካከያዎችን በማከል ተቀብሎ በስራ ላይ እንዲውል ወስኗል። ይህ ማለዳ ነው። አምነስቲ ኢንተርናሽናል ባወጣው ሪፖርት ላይ ጠቅላይ አቃቤ ሕግ ምልከታና ግኝቶቹን ይፋ አደረገ። አምነስቲ ኢንተርናሽናል ባወጣው ሪፖርት ላይ ተከትሎ የኢፌዴሪ ጠቅላይ አቃቤ ሕግ ያካሄደውን ምልከታና ግንኙነቶች ይፋ አደረገ። የጠቅላይ አቃቤ ሕግ ይህንን በተመለከተ መግለጫ አውጥቷል። ሙሉ መግለጫው እንደዚህ ይቀርባል። ተከታተሉን። ግንቦት 2012 ዓ.ም አምነስቲ ኢንተርናሽናል የተሰኘው ድርጅት ቢዮንድ ሎው ኢንፎርስመንት ሂውማን ራይት ቫዮሌሽን ባይ ኢትዮጵያን ሴኩሪቲ ፎርስስ ኢን አማሃራ ኤንድ ኦሮሚያ በሚል ርዕስ የሰብአዊ መብት ሪፖርት አውጥቷል። የሪፖርቱን መውጣት ተከትሎ ጠቅላይ አቃቤ ሕግ ከራሱ ከሁለቱ ክልሎች ጠቅላይ አቃቤ ሕግ ጋር መስሪያ ቤቶችና የፖሊሲ መምሪያዎች ጋር ከፍተኛ ትምህርት ተቋማትና ሲቪል ማህበረሰቦች ድርጅቶች የተውጣጣ አጣሪ ቡድን በማደራጀት የሪፖርት ይዘቱን የተዘረዘሩትን የመብት ጥሰቶች እውነተኛነት እንዲጣራ አድርጓል። የአጣሪ ቡድን ግኝቶችና የሪፖርቶቹን ይዘቶች በተመለከተ ከአምነስቲ ኢንተርናሽናል ከፍተኛ አመራሮች ጋር ምክክር በማድረግ ጠቅላይ አቃቤ ሕግ ጥያቄዎች አቅርቦ የነበረ ቢሆንም ይሄ ጥያቄም የተቋሙ የደረሰ መሆኑ የተረጋገጠ ቢሆንም እስካሁን በቂ ምላሽ ለማግኘት አልተቻለም። ጠቅላይ አቃቤ ሕግ መሪነት በተከናወነው የማጣራት ተግባራት የአምነስቲ ኢንተርናሽናል ሪፖርት መንግስት ሕግ ለማስከበር የሚወስደውን እርምጃ ሁሉ የሰብአዊ መብት ጥሰት አድርጎ የማጠልሸት ዝንባሌ የሚስተዋልበት፣ በአብዛኛው ገለልተኝነት የጎደለው የማስረጃ ምዘና ችግር ያለበት፣ የሀገሪቱን ነባራዊ ሁኔታ እና አውድ ያላገናዘበና ሌሎችንም መሰረታዊ ግድፈቶችን ያሉበት ቢሆንም በዘገባው ውስጥ ከተካተቱትም የመብት ጥሰት ወቀሳዎች የተወሰኑ በከፊልም ቢሆን ተአማኒነት ያላቸው ሆነው ተገኝተዋል። ከእነዚህ በከፊል ተአማኒነት ካላቸው ጉዳዮች መካከል በርካታ ጉዳዮቹ ሪፖርቱ በአምነስቲ ከመውጣቱም በፊት በመንግስት ታውቀው ተጠያቂነትን ለማረጋገጥ የምርመራ ስራ ሲከናወንባቸው የነበሩ ናቸው። ሆኖም አምነስቲ ኢንተርናሽናል ከዚህ ቀደም ከሚታወቅባቸው ጥራታቸውን የጠበቁና ታማኒነት ካላቸው ሪፖርቶች በተለየ ይህ የአሁኑ ሪፖርት የራሱ የአምነስቲ ኢንተርናሽናል እንኳን የሰብአዊ መብት ሪፖርት አዘገጃጀት መመሪያዎችና መስፈርቶችን የማያሟላ ነው። ሪፖርቱ ገለልተኛነት የጎደለው ጥቂት እና ታማኒነት የጎደላቸውንም ወይንም ወገንተኛ የሆኑ ምስክርነቶችን በመያዝ እጅግ
እጅግ ውስብስብ በሆኑ ግጭቶችና የጸጥታ ችግሮች ዙሪያ የተሳሳቱ መደምደሚያዎች ላይ የሚደርስ ነው። ሪፖርቱ በህግ በማስከበር ሂደት በመንግስት የሚወሰዱ እርምጃዎችን ሁሉ የመብት ጥሰት አድርጎ ለማቅረብ ባደረገው ጥረት መሬት ላይ የሌሉ ጉዳዮች ላይ እንዳሉ በማስመሰል የሚያቀርብ በመሆኑ እንዲሁን አውድን ሳያሳይ ማለፉን በሪፖርቱ አዘጋጆች ዘንድ ያለውን የፖለቲካው ገንተኝነትን የሚያሳይ ነው። በተጨማሪም የመብት ጥሰት ተፈጽሞባቸዋል ያላቸውን ጉዳዮች ዙሪያ በወቅቱ የነበረውን አውድ ሳያቀርብ ማለፉ ለምሳሌ የታጠቁና በህቡ የሚንቀሳቀሱ ኃይሎች በተለይም በጉጂ ዞን በህዝብና በመንግስት ላይ የፈጸሙ የነበረውን ወንጀልና ጥቃት አለመግለጹን በተቃርኖች የተሞላ መሆኑን ለአብነት ያህል የመንግስት የዜጎቹን ደህንነት የማስከበር ኃላፊነቱን አልተወጣም በሚል ወቀሳ እያቀረበ መንግስት ይህንን ኃላፊነቱን ለመወጣት የሚወስዳቸውን እርምጃዎች ደግሞ የሰብአዊ መብት ጥሰት አድርጎ መተቸቱ እና እውነተኛ ያልሆኑ መረጃዎችን በማካተቱ እንዲሁም በገሃዱ ዓለም የሌሉ ምስክሮችን ስም እና ኃላፊነት እየጠቀሰ ማቅረቡ ታይቷል። ጠቅላይ አቃቤ ህግ የነዚህን ግድፈቶች መፈጠር ያጋጣሚ ስህተት ሳይሆን አንዳንድ ኢትዮጵያውያን የሪፖርቱ ጸሐፊዎች ከዚህ ቀደም በስልጣን ላይ የነበሩና አሁን የለውጡን የማደናቀፍ እየሰሩ የሚገኙ የፖለቲካ ፓርቲዎች ውስጥ የነበራቸው የሚታወቅ ንቁ ተሳትፎ ጋር ተያይዞ ሆን ተብሎ የተፈጸሙ እንደሆነ ያምናል። ስለሆነም አምነስቲ ኢንተርናሽናል በቀጣይ ከዚህም ከመንግስት ጋር ለሚኖረው በጎ ትስስርና የስራ ግንኙነት ሲባል የነዚህን ሪፖርቶችና ዘገጃጀት በተመለከተ የውስጥ ምርመራ እንዲከናወንና እንዲፈትሽ ጥሪ እናቀርባለን። በሪፖርቱ ላይ ከነዚህ ጉድለቶች ጉልህ ስህተቶች የተስተዋሉ ቢሆንም መንግስት በሪፖርቱ ከተጠቀሱት የመብት ጥሰቶች ወቀሳ መካከል ተአማኒነት ባላቸው ጥቂት ጉዳዮች ላይ ቀደም ብሎ የተጀመረውን ተጠያቂነት የማረጋገጥ ስራ አጠናክሮ ይቀጥላል። በኢትዮጵያ ውስጥ ሰብአዊ መብት ይበልጥ እንዲከበሩ ከሀገራዊም ሆነ ዓለም አቀፋዊ የሰብአዊ መብት ድርጅቶችና ባለድርሻዎች አካላት ጋር የሚያደርገውን ትብብር ይቀጥላል። ሀገራችን ኢትዮጵያ የዜጎች መብት በሚገባ የሚከበርባት እንድትሆን የሚደረገውን ዘርፈ ብዙ ጥረት በተለይም ባለፉት 2 ዓመታት በተለይም የህጎችና ተቋማት ማሻሻያዎች ተግባራዊ መደረጉን በፖለቲካ አመለካከታቸው የተሰደዱና የታሰሩ ዜጎች ነፃ እንዲወጡና ወደ ሀገራቸው እንዲመለሱ መደረጉ በሲቪል ማህበረሰብና የመደራጀት መብት በሚዲያና በፖለቲካ ፓርቲ ነፃነት አንጻር ተጨባጭና አበረታች ውጤቶች የተገኘባቸው ቢሆንም ስር ከሰደዱ እና እጅግ ውስብስብ የሆኑ የተለያዩ ተግዳሮቶች የተነሳ በሀገሪቱ ውስጥ ያለውን ሰብአዊ መብት አያያዝ ለማሻሻል የሚደረገውን እንቅስቃሴ በሚፈለገው ደረጃ ላይ ነው ለማለት አይቻልም። ማሰብ፣ ሀሳብን መግለጽ፣ መናገር፣ መከራከር፣ መደራጀት፣ መቃወምና መተቸት ብሎም መፎካከር የሚቻልበት ዲሞክራሲያዊ መድረክ እየሰፋ ቢሄድም ይህንን መድረክ ትቶ በግጭትና በግርግር ለሰላማዊ ዜጎች በማጥቃት እና ዘግናኝ የሆኑ ኢሰብአዊ ተግባራትን እየፈጸሙ ህዝብ በማሸበር የተሰማሩ አንዳንድ ቡድኖች ባለፈው 2 ዓመታት ውስጥ የተለያዩ የሀገሪቱ ክፍል ተስተውለዋል። እነዚህ ተግዳሮቶች ያሉ ቢሆንም የኢፌዴሪ መንግስት በሙሉ አቅሙ እና ህዝብ ተሳትፎ በሀገሪቱ ውስጥ አስተማማኝ ሰላም እንዲሰፍንና የዜጎች መብት እንዲከበሩ አበክሮ እየሰራ ይገኛል። ይህም ጥረቱን አጠንክሮ ይቀጥላል። ጠቅላይ አቃቤ ህግ ያሰማራው የአጣሪ ቡድን ግኝቶችና መልከታዎች ያጠናከሩትን ዘገባ በመጪው ሳምንት በተቋሙ ድረገጽና ማህበራዊ ሚዲያዎች ገጾች ላይ ለህዝብ በይፋ የሚያደርግ ስለሆነ ዝርዝር መረጃውን ለማግኘት የሚፈልጉ ሁሉ ዘገባውን እንዲያነቡ እንጋብዛለን። የኢፌዴሪ ጠቅላይ አቃቤ ህግ ሐምሌ 11 ቀን 2012 ዓ.ም አዲስ አበባ። የአውሮፓ ህብረት ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ ለሚያደርጉት ድርድር ስኬታማነት ድጋፍ እንደሚያደርግ አስታወቀ። የአውሮፓ ህብረት ኢትዮጵያ፣ ሱዳንና ግብጽ በታላቁ ህዳሴ ግድብ ዙሪያ የሚያደርጉትን ድርድር ስኬታማነት ድጋፍ እንደሚያደርግ አስታወቀ። በአውሮፓ ህብረት የውጭ ጉዳይ ፖሊሲና የደህንነት ክፍል ተወካይ እንዲሁም የህብረቱ ምክትል ፕሬዚዳንት ጆሴፕ ቦሬል በህዳሴው ግድብ ዙሪያ መግለጫ አውጥተዋል። በመግለጫውም 3ቱ ሀገራት ከህዳሴው ግድብ ጋር በተያያዘ እያደረገ ያለው ድርድር ስኬታማነት ህብረቱ ድጋፉን ያረጋግጣልም ብለዋል። ከዚህም ባለፈም ሀገራቱ የጋራ መግባባት ላይ ለመድረስ ሊሰሩ ይገባቸዋልም ብለዋል። ሀገራቱ ይህንን ካደረጉ ህብረቱ እገዛ እንደሚያደርግና ይህንንም መተማመን በመፍጠር ውጥረት ለማራገብ እንደሚረዳ አስታውቀዋል። ከዚህም ባለፈ የተፋሰሱ ሀገራት በኢንቨስትመንት እና በውሃ ደህንነት ያላቸውን ግንኙነት ለማደስ እንደሚረዳቸውም አስታውሰዋል።
ህብረቱ በደቡብ አፍሪካ ባሸማገነት የሶስቱን ሀገራት መግባባት ላይ እንዲደርሱ የምታደርገውን ጥረት እንደሚያበረታታም ገልጸዋል። ይህ ማለዳ ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን።